وبجري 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 بالتشيكون ومكبري مكبري اندقوالك وبجري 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 بالتشيكري ከሶስተኛው ሰማይ ከዳሩ ዳርቻ እትብቴን የቀበርኩ እንዲጸድቅ ብቻ ተችዬ ማልቻል ያልገጠመኝ አቻ አንቱ የተባልኩኝ የችግር ውል መፍቻ ሳይጠሩኝ ወይ ማልል ከወየታም ቢሆን ደቦ ያልቋጠረኝ እኔ የሰው ሀገር ሰው ነኝ ሲባል ሰማለው በቀነኞች ምድር ቀና ሰዎች ጠፍተው የቀሩትም ቢሆን ቀና ማለት ፈርተው የልብ የሚናገር ከልባቸው ጠልተው ሲባል ሰማለው ያፈቀረ ሁሉ ያለ ሀዘኔታ አንድ ቀን ይካዳል የተገላቢጦሽ የተከዳፍ ቃሪም ከነ ሀዘኔታው እንበውን ያወርዳል ይህንን ጉድ ያየም ነግ በሬን ሳይፈራ በሰዎች ሀዘን ላይ እንደ ጉድ ይስቃል ሲባል ሰማለሁ ታዲያ ከሶስተኛው ሰማይ ከዳሩ ዳርቻ እትብቴን የቀበርኩ ያልገጠመኝ አቻ ወግኜ የምቆም ከእውነት ጋር ብቻ እውነቱን ለማወቅ እንዲህ ጠይቃለሁ እውነቱን ለማወቅ እንዲህ ጠይቃለሁ የሰማሁት ሁሉ እውነት ነው እላለሁ የሰማሁት ሁሉ እውነት ነው ውሸት ነው እስኪ መልሽልኝ የሱ ሀገሶኒን ምን አልሽ የሱ ሀገሶኒን Banchi kone o mekebere mekebere Webagere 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 Banchi kone o mekebere mekebere Kasostenyao samai ከዳሩ ዳርቻ እትብቴን የቀበርኩ እንዲጸድቅ ብቻ ተችዬ ማልቻል ያልገጠመኝ አቻ አንቱ የተባልኩኝ የችግር ውል መፍቻ ሳይጠሩኝ ወይ ማልል ከወዮታም ቢሆን ደቦ ያልቋጠረኝ እኔም የሰው ሀገር ሰው ነኝ በኖርኩበት ሀገር እኔ ግን ባለሜ ሶስተኛው ሰማይ ላይ በተጻፈው ስሜ በአለት አጥንቴ ማይ በሆነው ደሜ እኔ ግን ባገሬ እኔ ግን ባለሜ እንዲህ ያለ ታምር አጋጥሞኝ አያውቅም እንኳን እሳ በውን ተስቶኝ በህልሜ
ሲባል ሰማለው ሰው ውሻለመደ ባለመደ ማግስት ግየው የሄደ አጥንት የሰጠ ባሪ ወሰደ ሰጦ መቀበል ነው ክብር ተዋደ አሁን ውሻ ሰው አይነክስም አጥንት አጥግቦታል ሰው ለመንከስ ግን ሰው መሆን ይበቃል ይበቃል ሰው ውሻለመደ ባለመደ ማግስት ግዜው የሄደ አጥንት የሰጠ ባሪ ወሰደ ሰጦ መቀበል ነው ግብር ተዋደ አሁን ሰው ሻይናከስም አጥንት አጥግቦታል ስም ግብሩን ቀይሮ ካውሬ ጎራ ወጥቷል እንዲ ነው ነገሩ እንዲ ነው ባልቃል በቃል ሰው ለመንከስ ግን ሰው መሆን ይበቃል አው በሰው ሀገር አው በሰው ሀገር ብዙ ነገር አለ ተጽፎም የማያውቅ ሊሳልም ያልቻለ ጽንፍ የለሹን ሰማይ በግዝፈት ያከለ አው በሰው ሀገር ብዙ ነገር አለ ሲባል ሰማለው ከሰው እንዳልመጣ ከሰው እንዳልኖረ ባንድ ሞሰብ በልቶ ባንድ እንዳላደረ ጡት ካልጣለው ሕፃን ከጨቅላው ጀምሮ እፉኝ ከሚበላው መሬት እንጭሮ አድሮ እርግማን ይመስል የተጣባን ሰሮ እኔ ባይ በርክቷል ለእኔ ባዩ በስቷል እኛነት ይሉት ቃል ከመዝገበ ቃላት ተቀዷል ወይ ጠፍቷል አሊያ እንደ ክርስቶስ ተወልዶ ሊያድነን ዘመን ይጠብቃል እስከዛው እኔ በል እስከዛው ለኔ በል ለኛ ለማለት ግን እኛ በሚል ጻበል መጻበል ግድ ይላል እስከዛው ለኔ በል እኔ ግን ባገሬ ሶስተኛ ሰማይ ላይ በተጻፈው ስሜ በአለት አጥንቴ ማይ በሆነው ደሜ ሰው ያላከበረ ራስ አያከብርም ሰውን ያልወደደ ራሱን አይወድም ከኛ በፊት ቀድሞ እኔን ከቶ አያውቅም እኛነት ሙሉ ነው እኛነት ሀገር ነው ሳት ብሎት አይስትም እስኪ ልጠይቅሽ ንገሪ በያጅ የእኛ ሀገር እውነት በእናንተስ እንዴት ነው ይኸው ልጠይቅሽ እውነቱን ልወቀው ጋድ ነው ስውር ነው እስኪ መልሽልኝ የሶሃጋሶኒ ምላሽ የሶሃጋሶኒ ይበላል